ኢትዮጵያ በሰብል ልማቷ ከውጭ የምታስገባውን የምርት መጠን ለመቀነስ አለፍ ሲልም ፍጆታዋን ለመሸፈን ብዙ ስራ ይጠበቅባታል። ሊጠናቀቅ ቀናት የቀሩት 2014 ዓ.ም ግን እንዲህ ያሉ ልፋቶች ላይ የሚከብዱ ፈተናዎችን አሳርፎባት አልፏል። ግብርናው ዘርፍ ላይ ያሉ ተግዳሮቶች እንዳሉ ሆኖ በልዩ ግን የ2014 ትልቁ ችግራችን የጸጥታ ችግር ነበር። የጸጥታ ችግር የእርሻ ስራ እንቅስቃሴ ለማድረግ ግብአትን ለማጓጓዝ ለብዙ ነገር ኢቭን በጦርነቱና በጸጥታው ችግር አርሶ አደራችን ተረጋግቶ እንዳያለማ ሁሉ ተግዳሮት የሆነበት ነበር። በእርሻ ላይ የተሰማራው ሁሉ ግን ትኩረቱን ከማሳው ላይ አድርጓልና የተጠናቀቀው በጀት ዓመት ስኬት ተመዝግቦበታል ይላሉ የግብርና ሚኒስቴር ዴታው ዶክተር መለስ። በ2014 ዓ.ም 336 ሚሊዮን ኩንታል ሰብል ማምረት ተችሏል የሚሉት ሚኒስቴር ዴታው በዚሁ ዓመት ግብርና በአማካኝ በሀገሪቱ ኢኮኖሚ ላይ የ6.3 በመቶ ጭማሪ አሳይቷል ነው የሚሉት። ስሌቱ በዜጎች ህይወት እንዴት ይመነዘራል ስንል ጠይቀናቸዋል። ይሄንን በየጊዜው እየጨመረ የመጣን ህዝብ መመገብ መቻል በራሱ አንድ ነገር ነው። ሰው በቀላሉ በየአካባቢው ማንኛውንም አይነት ሰብል ማግኘት የሚችልበት እድል አለ። ለምሳሌ ስንዴን ብንወስድ ዩክሬን እና ራሽያ በዚህ ጦርነት እያሉ ዓለም በስንዴ ምርት በጣም በተቸገረበት ጊዜ እንዲሁም አገራችን ይሄን ሁሉ መከራና ይሄን ሁሉ እንትን ችላ ተቋቁማ የሄደችው አንደኛ ኢኮኖሚያችን በግብርና ላይ የተመሰረተ መሆኑ፣ የግብርና ምርት በየጊዜው እያደገ በሰው ህይወት ላይ ቢያንስ በልቶ እንዲኖር አስችሎታል። የግብርናው ዘርፍ ግን አሁንም ብዙ የሚቀሩት ስራዎች አሉ። ኢትዮጵያ እንደ ሀገር በመኸር እርሻ ወቅት ከ13 ሚሊዮን በላይ ሄክታር መሬትን ለማረስ በየጊዜው ስታቅድ፣ በቀጣዩ ዓመትም 13.4 ሚሊዮን ሄክታሩን በማረስ ካሳለፍነው በጀት ዓመት አፈጻጸም በ74 ሚሊዮን ኩንታል ጭማሪ ያለው 400 ሚሊዮን ኩንታል እህልን የመሰብሰብ ውጥንን ይዛለች። ይህ ግን በማዳበሪያ ዋጋና አቅርቦት፣ በሰላምና ጸጥታ እንዲሁም በሌሎች ጫናዎች ውስጥ ለወደቀው ዘርፉ ምን ያህል ስኬታማ እቅድ ነው ስንልም ጠይቀናል። በአጠቃላይ በሀገር ደረጃ ሊታረስ የሚችል መሬት መጠን ከዚህ በላይ ነው። ነገር ግን እስካሁን በየአመቱ እያረስን ያለ ነው እዚህ አካባቢ ነው ብንልም፣ ለምሳሌ በ2014 እና አሁን በ2015 እቅዳችን ላይ ለምሳሌ ትግራይ ክልልን ማካተት አልቻልንም። እንዲህ አይነት እንትኖችን ቀንሰን ነው እያየን ያለ ነው። አሁንም በተለያየ ምክንያት ማንደርስባቸው ማይታረሱ ቦታዎች ሊኖሩ ይችላሉ። ግን በአጠቃላይ ያለንን ፖቴንሻል አሟጠን ይሄንን መስራት እንችላለን። ከነዚህ ሰብሎች አኳያም በልዩ ሁኔታ ርብርብ እያደረግን ያለ ነው። አንደኛው የስንዴ ልማት ነው። አምና ታቻምና የምንሰራው 550 560 አካባቢ ከዛ አይበልጥም ነበረ። በዚህ አመት ከ850 ሺህ ሄክታር በላይ በስንዴ መሸፈን አለብን ብለን እቅዳቅደን እስካሁን ባለው ከ700 ሺህ ሄክታር አካባቢ በላይ እንደ ክልል ሸፍነናል። ሌላው የአኩሪ አተር ኤክስፖርት ሰብል ነው። በኤክስፖርት ደረጃ ሁለተኛ የአግሮ ፕሮሰሲንግ ትልቅ ግብዓት የሚፈለግ ነውና አምና ወደ 82 ሺህ ሄክታር ነው። በሀገርም ጥሩ ልምድ የተወሰደበት ነው። በዛ አመት ደግሞ ያን በልዩ ሁኔታ ሰርተን ወደ 250 ሺህ አካባቢ አቅደን እስካሁን ወደ 235 ሺህ ሄክታር አካባቢ ዘርተናል። በእርግጥም ይህ የተያዘው እቅድ እንዲሳካ እንደ ክልሎቹ አቅም በተለዩ 12 ትኩረት የሚሰጣቸው የሰብል አይነቶች ላይ በሰፊው ይሰራል ተብሏል። የአማራ ክልልም በክልሉ ከሚታረስ 4.8 ሚሊዮን ሄክታር መሬት 1.7 ሚሊዮን ሄክታሩን ትኩረት ለሚሰጣቸው 12 የሰብል አይነቶች ለመሸፈን አቅዶ እስካሁን 1.5 ሚሊዮን ሄክታር መሬቱን በእነዚሁ የሰብል አይነቶች መሸፈኑን ሰምተናል። በመኸር ከእነዚህ ከ12ቱ ሰብሎች አንዱና ትልቁ ስንዴ ነው። ስንዴን በሀገር ውስጥ በማምረት ከውጭ የሚመጣውን የስንዴ ምርት ማስቀረት አለብን ብለን ስናስብ በመስኖ በምናለማው ብቻ አይደለም፣ በመኸር ሰፊ ስንዴ ማምረት የምንችልበት አቅም ስላለ በእርግጠኝነት በአሁኑ ዓመት ከ2.2 ሚሊዮን ሄክታር አካባቢው ስንዴ ብቻ ነው አሁን በመኸር የምናለማው። ከዚህ ውስጥ ወደ 1.6 ሚሊዮን የሚሆነው ደግሞ በልዩ በስንዴ ክላስተር ኢንተንሲቭሊ ፉል ፓኬጅ ተጠቅመን የተሻለ ምርትና ምርታማነት የምናገኝበትን ለይተን እየሰራ ነው።
የኑሮ ድነትና የዋጋ ንረት አሁን አሁን ብቅ ማለት የጀመሩት ግዙፍ የምግብ ማቀነባበሪያዎችም በቀጣይ ተጨማሪ ስራዎችን የሚጠይቁ ናቸው። ለዚያም የግብርና ሚኒስቴር ዴታው እንደሚናገሩት ለዚህ መፍትሄ ይሆናል ተብሎ ከታሰበው የ10 አመት የስትራቴጂክ እቅድ ባለፈ በስንዴ፣ በቅባት እህሎች፣ በሩዝ አትክልትና ፍራፍሬንም ጨምሮ የተለያዩ ምርቶችን ትኩረት አድርጎ 10 ኢኒሼቲቭዎች ላይ በሰፊው እየተሰራ ነው።